ሰላም ለእናንተ ይሁን ውድ ተመልካቾቻችን ይሄ GMM ቴሌቪዥን ነው ፕሮግራሙ ደግሞ ለይዴ ቤተሰብ ሾው ነው አቅራቢ ነኝ ፍሬህይወት ብዙአየን ነኝ ከፓስተር ክንፈና ከባለቤቱ ከዩዘሩ ሃይሚ ጋር የነበረን ቆይታ ወደ ክፍል 3 ተራዝሞ ዛሬ ደግሞ ክፍል 3 እና የመጨረሻውን ክፍል ይዘንላችሁ ቀርበናል እንድትከታተሉ በአክብሮት ጋብዛለሁ ተስሚል ነው በጣም ወነት ተስሚል ጫዋታ ነው የተጫወተን ያለ ነው በጣም ደስ ብሎኛል ወደ ማጠቃለሉ የሚሄድ ነው እስቲ አሁን ከአገልግሎቱም ከስራውም ከተመርቱም ውጪ ብቻችሁን የምታሳልፉት የፍቅር ጊዜ ደባለ ተዳር አለ ወይ እንዴት ነው የምታሳልፉት ቤት ውስጥ ነው ያንዴ ትወጣላችሁ ከቤት ምን አይነት ነው ልምዳችሁ ከአገልግሎቱም ከስፒሪቹዋልም ነገር ውጪ ሆነ የፍቅር ጊዜያችሁ ምን ይመስላል? እሺ እውነት ለመናገር ብዙ በተለይ ልጆች ከመውለዳችን በፊት almost every Sunday ምን ሄድበት ቦታ ነበርን? ቀን Sunday ከቸርች መልስ ቤት እንሄዳለን መሳን በላና እስከ ማታ አንድ ምን ቆይበት ቦታ ነበርን? አይደል? እንዴ ትረሳለሽ ዮሊ እንዴ ትረሳል ጀነራሊ ስፔሲፊክ ቦታ በአብዛኛው እዛ እናመሻለን ከዛም ደግሞ ፋሚሊ ጋር ሄደን ደግሞ ወክ እናረጋለን እዛች ቦታ ግን ብዙ ጊዜ በቃ እንደው ማስተውሳለሁ ስንቀመጥ እግሯን እዚህ ላይ ነበር ብታስቀምጠው እና ያው ኬኩንም ምንም እየበላን እየጠጣን እዛን ቆይ ነበር ብዙ ቦታ አልፎ አልፎ ተላይን ሂልተን ምናምን ዝም ብለን ሄደን አብረን ብቻችንን እናሳልፍ ነበር ቤተሰብ ጋር ብዙ ጊዜ አገኔ ቤተሰብ ጋር የፍቅር ህይወት አይደለም አይ ምንሽ ወክ አርገን ነው የሚደሙ most of the time ቤታችን 15 ደቂቃ 20 ደቂቃ ወክ ነውና ስንሄድም ስንመጣም በጣም ካልመሽ መጀመሪያ ላይ ያው እንዳልከው የተለመደ ነው አሁን እናንተ 16 አመታችሁ ነው የሶስት ልጆች እናትና አባት ናችሁና አሁን ላይ ይኖራሉ እሱ ነው ወይስ በቃ አያስፈልግም አይ እሱ በጣም አስፈልጊ ነው እኔ የሆነን ለምናገር እኔ በጣም ሚሳረጋለሁ እና ያው እሱን ፓርት ያው ልጆች ሲኖርሽ ልጆች ማስጠናት አለ በአገልግሎት በምን ብዙ ሰዓት ስለሚጠፋ የተረፈውን ሰዓት እንደምንም ብለሽ ለልጆችሽ ነው እና ያው አልፎ አልፎ እኔም መሰጀስት አረጋለሁ እኔ አሁን ብዙ ጊዜ ወጣን በላታለሁ እሷ ደግሞ አገልግሎት ምን እንትን መቼ ልጆቻችንን እሷ ለልጆች በጣም ትልቅ እንትን አላት ከኔ የበለጠ ልጆችን በተመለከተ በቃ እንደው እንዴት ብዬ እንደማመሰግናት ለነገርሽ አልችልምና በጣም ታነባለች ቁጭ ብላ ከነሱ ጋር ጊዜ ወስዳለች በጣም ዋይዝ ናት ዴታ አርጋ ከነሱ ጋራ የሆዳቸውን እንዲነግሯት ምታረግበት ቴክኒክ እኔ እንደዛ አይደለሁኝም እኔም ካደረኩም እንኳን ማታ ማታ አዘምራቸዋለሁ አጸልያቸው ብዙ ጊዜ አብራቸው ጸልያለሁ አብራቸው ዘምራለሁ መብራት አጥፍተን አጫውያ ጫወት ያዘመርኩኝ ያሸከማቸዋለሁ አሯሯጣቸዋለሁ ምናምን ያንን ብዙ ጊዜ ማረገው እሷ ደግሞ በጣም ውስጥ ተሳይኮሎጂያቸው ላይ በመስራት ጊዜ ወስዳ ያሉበትን ትምርት ቤት ያለውን ነገር ከሊቁ ጓደኞቻቸው ያለውን ነገር በጣም ጎበዝ ናት በእውነት እና ደግሞ በሷ በዛ ምክንያት በጣም ብዙ ነገሮች ሆነዋል በጣም ብዙ ነገሮች ደርሳ ታድጋቸዋለች እኔ እንዲሁ በመንፈሴ እየተሰማኝ መጸልይበትን እሷ ደግሞ በፊዚካል ገብታ ጎልጉላ ታወጣለችና ያ ለልጆች ያል በስ በተለይ እሷ ያለች እኔ ሞር ከሷ ጋር ብቻ ይሄን ጊዜ ማጥፋት እፈልጋለሁ I really miss that እንትን ጅለታይዘን ወክ ብናረግ ደስ ይለኛል በጣም ስለምወደ ታቃለች እንደም በጣም እንደምወደ ታቃለች ምንድነው
እንግዲህ የፍቅር ህይወት እንዴ ግን እንደዚህ ልጆቹ ባል ልጆቹ ያዩሁን ቤት ውስጥ ሸከማታለሁ ያት ዘራለሁ ልጆቹ ጎትቶ ይጃት ከዚሮ ጣለው ይሄን ሰሙን እንኳን በዚች ያኔ እንደዛ ነው ማለት ድዛን አሁን ለምሳሌ በጣም ሚስ ለማረጋት ምን ስለምል አንዳንዴ እግሯን ስትታጠብ መጥቼ ማጠብ ደስ ይለኛል እግሯን ሳጥባት እሷም ያው እሷም ደስ ይላታል እና ማሳጅ እሺ ትያለኩ እና የሚገርምሽ እኔ I get really satisfied በጣም ከዛ እግሯን ጠራርጌ ልጆቹ ያሉ እንግዳም ካለ ያሉ አሁን ላይ ያው ሰሞኑን ማለት በዚህ ሰሞኑን ማለት ነው በኳራንታይን ነው በኳራንታይን ይሄ ማለት የኛ ላይፍ ስታይላችን ይሄ ነው ሲምፕል በቃ ማለት አንዳንዴ እንደውም አሶያው ፓስተር ስለሆነ መጋቢ ስለሆነ አንዳንዴ የቸርች ሰዎች ወይ እንዲህ ሲመጡ ሊደነግጡሉ ይችላሉ ድንገታው ብድግ አርቦኝ ይዞኝ ሊሮጥ ይችላል ከዛ ልጆች ባባ ለቀቅ ምን እንደዚህ እንደዛ አይነት ፈን የሆነ እንትን አለ ኦር ደሞ በጣም ደክሞኝ ከሆነ ውሃ እንደዚህ አርገው ወይ ወዱ ልጄ የተወሰነ ጊዜ ካባቱ ያየው ውሃም ጥቶ ምናምን ግሬን ዘፍዝፈውኝ እንትን ያረጋሉ እሱ ብዙ ጊዜ እንደዚህ ያረጋል እሱ ብዙ ጊዜ ያን ስለሚያረግ ስለሚያዩ እንደዛ ማረግ ይፈልጋሉ እኔ ምንድነው ተጠቅባኛለች እሱ አጥባለሁ ዩዥዋሊ መጀመሪያ ሰሞና ድሮ ነኝ ነበርኩ ግርም እንትን ማረግ ነበር ዩዥዋል ብዙ አይፈልግም ነበር ለምሳሌ ያው እንደዚህ እኔ አሁን እንደዚህ ጠግሩን እንደዚህ ዳሰስ ምናምን አረጋዋለሁ እና ብዙ ጊዜ አይፈልገውም ነበር መጀመሪያ አካባቢ ሳይ አይፈልገው ሳይ አይፈልገው ከዛ በቃ ተውብዬ ትጫዋለ ሁለተኛ እንደው አሁን አረባክሽ አረ እንደዚህ አርግኝ አይ ደክሞኛል ያው ወደ መጨረሻ ጥያቄ ለመጣ ነው እንደውማ ያው ቻሌንጆች ይኖራሉ እንዳልሹ 16 አመት ስትኖሩ ብዙ ግጭቶች ማያግባቡ ነገሮች እንዳልሹ ቀደም ከተለያየ ባክግራውንድ ከመምጣታቸው አንፃርም ሊኖር ይችላልና እናንተ ቤት ግጭት እንዴት ነው የሚፈታው? ግጭቶች አሉ። አሁን እነዛ ነገሮች በመንድናቸው ለመዘርዘር አይጣበቀብንም ግን ግጭቶች ሲመጡ እንዴት ነው የሚፈታው እናንተ ቤት? በመጀመሪያ በትዳር ውስጥ የሚፈጠሩ ችግሮች መነሻቸው ሁሉ ሰው እንዲያቀም ይፈልጋል። ትንሽዬ ማይነር ሲግኒፊካንት ያልሆነ ሰው እንደዚህ ነገር እንዴት ይጣላል? ሰው እንዴት በእንደዚህ አይነት ነገር ይጋጫል የሚያስብሉ ነገሮች ናቸው ይሄ በተለይ በፍቅረኛሞች መካከል የሆነ ከኢሞሽን ጋር የተያዘ ነገር ስለሆነ የመጉዳት እንትኑ በጥቅ ከመትቀርብ ሰው የሚሆነ እንትን ያረጋል አፔን አለው የአንድ ሰዓት የሁለት ሰዓት የግማሽ ቀንም ቢሆን ፔን አለው ያው አይቆይም ግን ይሄን የግማሽ ቀንም ቢሆን ቁንጥጥ የሚያደርግ እንትን አለው ስለዚህ ያው ትልቅ ነገር አይደለም ቢግ ነገር አይደለም ትዳር ውስጥ ገብቶ እንደ ያን የመሰለ ደስ የሚለው ነገር የሚያጠፋው ትንሽዬ ነገር ነው እና እኔ ምንድነው ምለው እኛ ውስጥ ያልሞቱ ነገሮች አሉ። እኔም ውስጥ ያልሞተ ነገር አለ፣ ያልተሰራ ነገር አለ እሷም ውስጥ። ሁለታችንም ጌታን የምንወድ፣ ሁለታችንም ጌታን የምንፈራ፣ ሁለታችንም በቀጀንም ሰዎች ሆነን እሱ ነው ታባውት ጌታን ያለመውደድ መንፈሳ ያለመሆን አይደለም። ሁለት የተለያዩ ሰዎች ሲገናኙ የኔ የምናገረው ነገር ለሷ የሚሰጣት ኢምፕሊኬሽን ሷምት ነገር ነገር ለኔ የሚሰጠኝ ኢምፕሊኬሽን እነዚህ ነገሮች እና ደግሞ ያው ሰው ውስጥ ያሉ ነገሮች አሉ። በቃ ሪስፔክት አልተደረኩም በዛ ውስጥ ዲስሪስፔክት ይሰማኛል እሷ እሷ ደግሞ ለኔ ኬር አላደረክም ትላለች። እንዲህ አይነት ነገሮች አሉ። ትናንሽ ነገሮች ናቸው ግን ኢምፖርታንት ነገሮች ናቸው። በትዳር ውስጥ ባል ሚስቱን እንዲወድ መጽሐፍ ቅዱስ ይናገራል። ላቭ ዩር ዋይፍ ይላል ደጋግሞ። ሚስቱን ደግሞ ላቭ ዩር ሃዝባንድ ሳይሆን የሚላት
ኦነር ወይም ሪስፔክት የሚል ቃል ይጠቀማል እና ለወንድ ልጅ ያ በጣም ወሳኝነት አለው። ለሴት ልጅ ደግሞ ያ ላቭ ደግሞ በጣም እንትን አለው እና ግን እኔ ሪስፔክት እንደተሆንኩ የሚሰሙኝ መንገዶች እሷ ምናልባት ዲስሪስፔክት ላይ መስላት ይችላል። እሷ ደግሞ ላቭ ብላ ምትላቸው ነገሮች እኔ ላቭ ብዬም ነው ያ ላይ ሆነ ይችላል። ለሷ የላቭ ላንጉጇ የተለያዩ ነገሮች ሊሆን ይችላል እና እነዚህ አይነት ትናንሽ ነገሮች ይመጣሉ። በአብዛኛው እኛ መካከል ያሉ እነዚህ አይነት ችግሮች የሚፈቱት እውነት ለምናገር ከሆነ በቃ ያልፍና በነጋታው ይቀራል። የተወሰኑ ጊዜያቶች ቁጭ ብለን ለማውራት ሞክራለን። ግን እኔ እግዚአብሔር አብረሽ ስትኖሪ እየኖርሽ ያለ አንድም እኛ እየተለወጥን ስንመጣ ምስተካከሉ ነገሮች አሉ። እየተለወጠ ስንመጣ ምስተካከሉ ነገሮች አሉ። እኔ አሁን በድሮ በጮኝነትችን ጊዜ እሷን ለመለወጥ ሙከራ ያረኩባቸው ግዜቶች ነበር። ትዝልሻል? በአንዳንድ ነገሮች በቃ እንዲህ ነው መሆን ያለበት ብያው ነው። ስለ የጸሎት ሰዓት ቆነ ከዚህ ሰዓት እስከዚህ ሰዓት ነው ተንበርክከሽ ነው መጸለይ ያለብሽ። መኝታ ቤት አይቻልም፣ ሳሎን ቤት ነው። አይ እኔ መኝታ ቤት አልጋዬ ጋር በጭራሽ አይቻልም። እዛ ከጋደም ስንበርክክ ስትይ በዛው ይመጣል እና እኔ አማረሳለ እኔ ክንፍ አይደለሁም ወንድ ያልኩበት ጊዜ ሁሉ ነበር እና ይረሳኝ መቃ መጨረሻ ነው። አዎ እሺ ከዛ ጸሎት ጀመርን። ወደዛ ወደዛ ስን ከተጋባን በኋላ እየጸለይን መጨረሻ ላይ ስንበረከክ ደክሞኝ ማለት ነው ተነስበል ተነስተች እሷ በቃ መጨረሻ ይሄ ነገር ያው እግዚአብሔር ነው ሰውን የሚለውጥ። እሷ እኔ ልትለውጠኝ አትችልም። እኔ እሷ ልለውጣት አልችልም። አብሮ በመኖር ነው የሚገርም እና እግዚአብሔር ነው ሰውን የሚለውጠው። ብዙ ጊዜ ሚስት ትንብላ ጭቃም ትንብላም ለመለወጥ ሞክራለች። ትንሽ ነው ኢፌክቱ። እግዚአብሔር ነው ሰውን የሚለውጠው። እኔ እሷን ለመለወጥ ማድረግ ያለብኝ አንድ ነገር ነው። መጽሐፍ ቅዱስ ባል ሚስቱን ይወዳል የሚለው I have to love her more and more. በዛ ነው እኔን መለወጥ ያለባት። እሷ መለወጥ የምችለው እሷ ደግሞ እኔን መለወጥ የምችለው እሷ እኔን by loving me ወንዶች love interpret የሚያደርጉት respect ስታደርገው ባሏን የምትናገርበት ትሪት የምታደርግበት መንገዱ ባል ሴንሲቲቭ ነው ለእንደዛ አይነት ነገሮች። እዛ አንድ መጽሐፍ አለች love and respect የምትል የጋብቻ መጽሐፍ ናትና መንፈሳዊ መጽሐፍ ናት። መጽሐፉን አንዴ ብቅ ታድርገው አይሚን እቺ መጽሐፍ ታች ያለችው ታች መጨረሻ ላይ ያለችው እሷ እቺ መጽሐፍ ላይ ምን ትላለች መሰለሽ? The love she most desires the respect he desperately needs ይላል። ይሄኛው የሳይኮሎጂ መጽሐፍ አይደለም። ሳይኮሎጂካል በሳይኮሎጂም በዛም ፕሮቨን የሆነ ነው። የጋብቻ ሰው በጋብቻ ዙሪያ የሚያጠኑ ሰዎች የወንድን የሴትንም ሳይኮሎጂ ያጠኑ ሰዎች ያረጋግጥ ነገር ነው እና ኤፌሶን ምዕራፍ 5 ላይ ያለው ባል ሚስቱን ይውደድ ሚስት ባሏን ታክብር የሚለው ኤፊዥን ፎርሙላ ከዚህ ጋራ ፐርፌክትሊ ፊት ያረጋልና ሰውየው ራሱ ተገርሞ ነው ጳውሎስ እዛ ይነገረንን ሳይኮሎጂስቶች ደርሰውበት አሁን ሴት ልጅ ውስጧ ክሬቭ የሚያደርገው ለላቭ ነው። ወንዱ ደግሞ እንትን ኮንፈርት የሚሰማው በቤቱ። ለምሳሌ አንድ ጊዜ አንዲት ሚስት ባሏን ሆነ ሶሻል እንትን ላይ ዘወይ ሲናገር ምናምን ያሳያቸው ነገሮች እሷን አላስደሰታትም እና ዋጥ አርጋለች። እዛ እቤት ስትገባ አንድ ጊዜ ወረደችበት እና እሱም ገብቶታል ልክ እንዳልሆነ። ከዛ ምን አላት? ሃኒ አላት ዩ አር ሮንግ
at the top of your voice a lot. የተናገርሽ ነገር ትክክል ነው but you the way you expressed it dims at the shigan wrong ያረጋዋል disrespect እንዲሰማኝ ያረ እኔ I felt little የሆነ በቃ እንደዛ ሳታረጋግ ማረክት ቺ ነበርላት እና ወንዶች የዛ አይነት እንትን አላቸው ግራ መንገድ ይሄ እንትን አለና አብሮ በመኖር ነው የሚገርምሽ ሚሊዮን ጊዜ ተሳስተሽ ነው አንዳንድ ነገሮች እኔ አሁን ብዙ ጊዜ የማጠፋው ነገሮች እሷን እንትመ ደጋግማ ብትነግረኝ አይገባኝም በቃ እኔ እንደ ወንድ ነው ማሰበው እና አይገባኝም እና የቆየ እግዚአብሔር መንፈስ እየረዳኝ ነው የሚገባኝ እና መጀመሪያ አካባቢ የነበሩ ማንግባባባቸው ነገሮች አሁን ምንና ልቀየር ይችላል ሰማት ቀየር ትችላለች ግን አሁን ችግራችን አይደለም የሚገርምሽና በቃ ያስዋናት ብዬ መቀበላቸው ነገሮች አሉ። ይሁን ባውንደሪ ማለፍ የሌሉብኝ ነገሮች አሁን አቃቸዋለሁ። እሷም ደግሞ ይሄን ታቃቸዋለች። እና አብረሽ በመኖር አዎ ሌላ ደግሞ ምን አለ መሰለሽ ደግሞ ከእግዚአብሔር ጋራ ጊዜ በመናሳለፍበት ጊዜ እንደዚህ አቅም እናገኛለን ፎርጊቭ እናረግበት ፔሸንት እንሆንበት አለለኩ ምጭስ ዳግመኛ ስንወለድ እግዚአብሔርን መልኩታ ባህሪ ተካፍለናል በዳግመኛ መውል ፍቅርን ተካፍለናል ትግስትን ተካፍለናል ግን በጸሎትና በቃለ ስትቆይ እነዛ ነገሮች ዶሚኔት ያደርጉናል ይሄንን አይተናል ከጸሎት ከምስት ረቂቅ ሆኖ ነጭ ማለቱ ነገር ቶሎ ባክሮፉም ነገር እና የነ ነገሮች ይኖራሉና አብሮ መኖር የትዳር ሰክሰስ አንድ ሚስጥር ነው ስቲክ ማድረግ ስቲክ መጀመሪያ ሰሞና ካይ አይ ተሳስቼ ነው እግዚአብሔር ፈቃድ ያለውስ አልገባውም እኔም ያልኩበት ጊዜ እሷም ያለችበት ጊዜ አለ አንዱ ምሳሌ ልንገራት እንዴ አይ መጀመሪያ እንደተጋባን ሰሞን በጣም ኢዚ በሆኑ ነገሮች በተፈጠሩ አለመግባባቶች ምክንያቱም እኔ በቃ የመሰለኝ ጋብቻ ማለት ልክ የሆሊውድ ፊልም በቃ ልክ ስንገባ ፊልሙን ምን ሰራ ነበር የመሰለኝ በቃ ፊልሙ የሚዘላቸው ኤዲት የሚያረጋቸው ነገሮች አሉ ለካ ከዛ መጨረሻ ላይ በጣም አዘንኩ ይሄድኩኝ ሙሉ ወንጌል ቤተክርስቲያን ሄድኩኝ ዘበኞቹን አስፈቀድኩ ሐሙስ ቀን ይመስለኛል ወይ ማክሰኞ ቀን ይመስለኛል ሙሉ ወንጌል ፕሮግራም አለ ማታ ላይ ልክ እንዳለቀ ዘበኞቹን አስፈቅጄ መጣለ ይፈልጋሉ አልኳቸውና በጣም እየጮኩ ነው መጸልይ ነበር እግዚአብሔር ሆይ ይበፈልግ ይስማኝ ዘበኞቹ ይስሙን ከፈለጉ ወደዛም ሌሎች ሰዎችም አይ ዶንት ኬር ከቱም እዚህ ጋር የኢሞሽንሽ ሲጎዳ ምክንያቱም በጣም ነው የምወዳት ስንጣላ ግን በቃ ምን አይነት ነገር ነው የሚሰማሽ በቃ እና እንደ ምንላት አለ ማታ ተጣልተን ከሆነ የተኛ ነው አረታይ ቶሎ ታርቀን ተቃቅፈን እንተኛ እነዛ ለሊት መጥተው የሚቆንጣጮቹ እንደ ቢቆይ ሲቆነጥጡ እንደሚያድሩ ተጣጣለ በተለየውበት ትላለው ፍቴን አዙር ያለው እሷም በዛ በኩል ዞራ ትወራጫለች እና ተሳስቺ እግሯን ከነካው ምልስ ማለት ፈልጋ እሷ እንላለን እና ጮኩ በቃ እግዚአብሔር ወይ ኡ ጌታ ወይ ተዳረን ይሉ ጮክ ያለው ከዛ ወደ 8 ሰዓት መሰለሽ የጸለይኩት 3 ሰዓት ለምስቶፕ ነው የጸለይኩት 3 አወርስ ስትሬት ለክ 3 ሰዓት 12 ሰዓት አካባቢ ጀምር ያለው ሜቢ ከምናምን ከሆነ ለ3 10 ሩብ ጉዳይ አካባቢ አሁን እንደዚህ ስትል አለኝ ሆነ ተውት ነው አለ ይሻል ብትላት እኮ አለቀ አሁን አንተ ውስጥ ያለ እል እኔነት ተውሽቆ ያልተነካ ዲል ያልተደረገ ምክንያቱም ከፓስተር ነኛ ተከባብሬ ነው ምኖረው ኢቭን እናቴም ታላቃቴም እሱ ፓስተር ነው እንደ ተጠንቅቀው ነው እኔም ደግሞ እንከን አይገኝም ተጠንቅቄ ነው ከሰው ጋር በሚኖረኝ እዚህ ግን ባውንደሪ ተጥሶ ነው የሚገኘው
እና በቃ ከለመድኩት ይለም ከዛ አዝኜ በቃ መንፈስ ቅዱስ ወቅሶኝ 100% እርግጠኛ ነበርኩ አይዞ ልጅ ጥፋት ያጠፋች ገብቶኛል እንደምን አጣሉ እሚገርምሽ ግን እሷ ደግሞ እቤት ሆና መንፈስ ቅዱስ ይወቅሳል ሲወቅስ ሁልጊዜ እንደዛ ነው መንፈስ ቅዱስ የሚያደርገው እሷን ይመጣና ይሄ ማረጋል ነበርብሽ ይላል እኔ ጋር ይመጣና ይሄን እኮ መታገሳለብን እንዴ እንጂ ከዛ መጨረሻ እቤት ሄድኩ አፍሬ ነው ሄድኩት አሁን እንደዚህ ነው እንደዚህ ነኝ እንዴ አሁን ቸርች እኔ እንደዚህ ለኛ መሆኔን ቢያቁ አሁን እኔ ይሰበኩ ያለው ታለው እቤት ሲሄድ ግን እሷ እንትን ብላ ፒጃማ ቀይራ ቤቱን በካንድላ ብርታ ከበር ስገባ በሚገርም ነው ተተቀበለች በጣም ደስ ይላል እግዚአብሔር ተመሰገነ እና እንደውን ነገሮች በአብሮ በመኖር ነው አንድ ጊዜ ያነበብኩት አንድ አርቲክል አለ 27 አመት አብሮ የተጋቡ ባልና ሚስቶች እንዴት ነው ይሄናል ዘመን ቆያችሁ ሲባሉ እኛ የነበርንበት ዘመን እቃ ሲሰበር ሜንድ እናደርጋለን እንጂ ትሮው ያናደርገው እና በኔና በሷ መሐከል ምንም ጥርጥር የለው ከባድ ፍቅር አለ እኔ አሁን እንደዚህ ያያዩት እንደምወዳት አቃለች በወዷ ታቃለች እውነቴን ነው የምነግርሽ በደም በታቃለች እና ትንሽ እንደው ካገር ወጣ ስል በቃ ደሞ ይጧጧፋል እሷም በጣም በቃ ሆዴን ትላለች እግዚአብሔር ተመሰገነና አብሮ በመኖር ዲስከስ እናረጋለን አንዳንዴም ቀስ ብዬ አልጋ ተቀመጻፍቶች ወሸቅ ማረግበት ጊዜ አለ ሆን ይያረኩባቸው ግዛቶች አሉ። እሷም ደግሞ እስኪችን አንብብ እና ምትለኝ ግዜ አለ። ያው በግልጽ ከሆነ ያው ዛ ዲፌንስ ሚኒስተሩ ሊነሳ ይችላል እና መከላከያው እንደዛ አለ። እውቀትም ኖሌጅም ከጌታ ጋራም ደግሞ የሚኖርን እነዚህ ነገሮች ተደምረው ያው እንደገባኛውን ባንትን ሲል በትግስት አብሮ በመቆየት ለውሳኔ ባለመቸኮል ነገሮች ይቀየራሉ። በጣም ደስ የሚል መልእክት ነው እስተላለፈ። ሌላ ደግሞ መንፈስ ቅዱስ ውስጥሽ የሆነ ነገር ዲል ሲያረግሽ ይልድ ማረግ። እኔም ብዙ ጊዜ እንደዛ ነውና ብዙ ጊዜ መጥቼ ስትጣልተንም ሊሆን ይችላል መጥቼ ማለት ነው። ሃይሚ ይወድሻል ብዬ ከፈረጋለ ለምንድን ነው ያንን ማረገው ግን እዛ ጋር ሲስ እንትን ሲለኝ ነው ያንን እንብ ያልኩኝ ግዜ ይቆያል እንደገና እንትነችን የፔኗ ትቆያለች እና ግን ቶሎ ብዬ ግን እንደው መዋረድም ሆነ የ10 ደቂቃ የ5 ደቂቃ ነች ስዋታልፍና ግን ደስ የሚል እንትን ይመጣል በጣም ደስ የሚል መልእክት ነው ያስተላልፍከልን ፓስተር ሃይሚ ለመጨረሻ ደግሞ እንደወጣት እናት እንደወጣት ባለትዳር እንደወጣት ሚስት ለምታስተላልፊው ለሚስቶች ለእናቶች ይሄን ፕሮግራም ለሚከታተሉ የምታስተላልፊው መልእክት አለ አሁን ሰፊ ነገር ነው ብዙ ነገር ተነጋግረናል ምንድነው በትዳር ውስጥ ይሄ ፓስተርም ብዙ ነገሮችን አንስቷቸዋል ይሄ ጓደኝነት ፍሬንድሺፕ አሁን እኛ سنጋባ ባልና ሚስት ብቻ አይደለንም ጓደኛሞች ስለተዋደድን ስለተፋቀረን ነው ምንጋባው ስለዚህ ይሄ ፍሬንድሺፕ የሚባለው ነገር የሚሰጥሽ መቀራረብ አለ መከባበሩ አሁን ፓስተር እንዳለው ሪስፔክቱ ሁሉ ነገር እንዳለ የምትወጁን ጓደኛሽን ሪስፔክት ታረጋለሽ ቫልዩዎቹን ታቀያለሽ እና ይቻልሽውን ሁሉ ታረጋለሽና ይሄ ፍሬንድሺፕ በቤት ውስጥ ዴቨሎፕ እንዲያደርግ የሚቻለውን ሁሉ ማድረግ ጥሩ ነው በያስባለውና ትልቅ ቫልዩ አሁንኛ we are friends እኔና ከፈ ጓደኛሞች ነን ባልና ሚስቶች ነንና ያ ፍሬንድሺፑ ካለ ነገሮችን ኢዚ ያደርጋቸዋል ብዬ አስባለሁኝ ስለዚህ ይሄንን ኖሪሽ ማድረግ ይሄንን ካልቲቬት ማድረግ አስፈልጊ ነው ብዬ አስባለሁ ለእናቶች እንትን ማረገው ነገር ያው ልጆች አሁን ለእናቶች ብቻ ሳይሆን ያው ለባለ ተዳሮች ብለው መርጣለው የእናቶች ብቻ ኃላፊነት ስለሆነ ልጆቻችን እያንዳንዱ ስቴፖቻችንን ያያሉ እያንዳንዱ እኛ ከመናየው እነሱ ይረዳሉ ብለን
ከምንገምተው በላይ ያያሉ። አክሽኖቻችን የበለጠ ይናገራሉና በጣም ያስደነግጠኛል አንዳንድ የሚናገሩት ልጆቹ የሚናገሩት ንግግሮች። ለኛ ለምሳሌ እንደምሳሌ ኖርማል ነው እንዴ? እንዴ ለኔ ብለሽ ድምጽሽን ከፍ አርገሽ ስትነጋገሪ ማሚ እንደዚህ ስትጨቃጨቁ ማየት ደስ አይለኝም ልጅ ድንግጥ ትያለሽ ሪሊ ማለት ነው። የሆነ ነገር ወይ እሱ እንትን ብሎ ነው ያላልኩት ወይ አልተነጋገርንበስ እንዴ አይደለም አባታቸውን መተው ሌላ ነገር አስፈቀዳሉ። እኔ ኖ ብዬ ከሆነ እሱ የሆነ ነገር አይሆንም ካልኩ በጎን አሳምነው ይመጡና ባባ ፈቅዷል ይላሉ። ከዛ አይቻልም እናም ብዬ ነው በጣም ፕሪንሲፕል ላይ ተሰለማደርክ በመጀመሪያ ሁለታችሁ ተነጋግራችሁ የተነጋገራችሁበትን ነገር ወደኛ ማምጣት አለባችሁ። እንደዚህ ብሎኛል ለምሳሌ ዛሬ ብሎኛል እና ለምሳሌ ቅድም አሁን በዚህ በነበረው እንትን ተነጋ አላቀርብም ሬዲ አይደለሁም እንደዚህ ነው በቃ አይቀርቡም ስለዚህ እንደዚህ ተነጋግረናል ይሄን አንተን አርገናል በኋላ መጣና አባባት እንደዚህ ብሎኛል እሷ ማይዲያ ሰጠኛለች እንደዚህ ተነጋግረን በመጀመሪያ ሁለታችሁ ተነጋግራችሁ ጨርሳችሁ ነው እኔ ጋር መምጣት የነበረባችሁ እንደዛ አለኝ። እዛ ደነገጥኩኝ። ሶ ምንድነው ልጆቹ ኤቭሪ አክሽኖቻችንን ያሉ እና እነዚህ ነገሮች ዋች ማረግ በተቻለ መጠን አክሽኖቻችን ለልጆቻችን የሚያስተላልፉት መልእክት ትልቅ ስለሆኑ ባለተዳሮች ልጆች ላይ ትልቅ አስተዋጽኦ ማድረግ አለብን ፎከስ ማድረግ አለብን የሚለውን መልእክት ማስተላለፍ ፈልጋለሁ። እኔ ደግሞ አንድ በጣም መረሳት የሌለበት የሚለው ጋብቻ ውስጥ የሚነሱ አንዳንድ ኢሹዎች ከሌላ ከኢሹዎቹ ውጪ ከሆነ ከሌላ ግራውንድ ከሆነ ምክንያት ነው የሚነሳው ብዬ አምናለሁ። ለምሳሌ ያህል እኔ ሚስቴን ኢሞሽናል ባንክ አላት እሷ ውስጥ እኔም ኢሞሽናል ባንክ አለኝ። እሷ ኢሞሽናል ባንክ ውስጥ ዲፖዚት አደርጋለሁ ሁልጊዜ፣ እሷም እኔ ኢሞሽናል ባንክ ውስጥ ዲፖዚት አደርጋለሁ። የእሷ ኢሞሽናል ባንክ እኔ በደም በዛ ባንክ ውስጥ ብዙ ዲፖዚት ካረኩ እሷም በኔ ዲፖዚት ካረገች ቶሎ ኢሪቴት የማድረግ ፖሲቢሊቲው በጣም ሎ ነው። እኔም ለየኔም የእሷ ማለት ነው እና በተቻለ መጠን የሴቶች ኒድ ኦፍ ኤ ዊማን እና ኒድ ኦፍ ኤ ማን ይባላል በሜሪጅ ውስጥ አንድ አይነት ኒድ የለንም እና የሷን ኒድ ማሟላት አለብኝ እኔ እሷ ደግሞ የኔን ኒድ ማሟላት አለባት። ጋብቻ ሪሌሽንሺፕ ነው እንደማንኛውም ሪሌሽንሺፕ ሚውቹዋል ነው። ሚውቹዋል ማለት ምንድነው? ጊቭ ኤንድ ቴክ ነው፣ ጊቭ ኤንድ ሪሲቭ ነው። አንዱ ብቻ ሰጪ ሌላው ተቀባይ የሚሆንበት ሪሌሽንሺፕ ሱነር ኦር ሌተር እንትን ፍራስትሬት እያደረገ ነው የሚመጣው እና እኔ ግን ለሷ ማረግላት እሷ ለኔ የምታረግልኝ አይነት አይደለም። ባል ከሚስቱ የሚፈልገው እና ሚስት ከባሏ የምትፈልገው አንድ አይነት አይደለም። ባል አይ ፊል በቃ ላቭድ የሚልበት ሚስት ደግሞ አይ ፊል ላቭድ አይ ፊል ሴኩር የምትልበት ደህንነት ይሰማኛል እንደተወደድኩ ይሰማኛል የምትልበት ባል ደግሞ በቃ እንደተወደደና ሙሉ እንደሆነ እንዲሰማው የሚያረጉ ነገሮች አሉ። እነዛን ነገሮች ባል የሚስትን የማወቅና ያንን ፕሮቫይድ የማድረግ መጽሐፍ ቅዱስ ባል ሚስቱን ይውደድ የሚለው መጽሐፍ ቅዱስ ክርስቶስ ቤተክርስቲያን እንደወደዳት አለ የሚለው ያ ክርስቶስ ቤተክርስቲያን እንደወደዳት የሚለው ቋንቋ በኖርማል አማርኛ ቋንቋ ለሁሉ ሰው በሚሆን ቋንቋ አስቀምጪው አንኮንዲሽናል ላቭ ነው። አጋፔ የሚለው ላቭ ነው አንኮንዲሽናል ነው። ሚስት ደግሞ ባሏን ታክብር የሚለውም የሚገርምሽ ክርስቶስ ለቤተክርስቲያን እንደምትገዛ ቤተክርስቲያን ለክርስቶስ እንደምትገዛ የሚለው ያም ደግሞ አንኮንዲሽናል ሪስፔክት ነው። እኔ ሚስቴን በምንም መልኩ የመውደድ ግዴታ አለብኝ። በቃ ይሄ ግዴታዬ ነው። እሷ መለወጥ የምችለው ሞር በመውደድ ነው፣ ሞር በማፍቀር ነው። አንተ ስታፈቅረኝ ነው እኔ ሪስፔክት ማደርግህ ማለት የለበትም። እኔ እሷን እንደወዳት ማረገውና እሷ የምትፈልገውን ነገር እሱ አቴንሽን ሰጥቼ የምታረገኝ
ጨቅጭቃና ነግራና ነትርካ አይደለም ሞር እኔን ሪስፔክት በማድረግ ነው እኔ ደግሞ እሷ እኔ የምፈልገው ነገር እንድታደርግልኝ ማድረግ ያለብኝ ሞር እሷን በመውደድ ነው አይ ሃቭ ቱ እሷ ኢሞሽናል ባንክ ውስጥ ሳዛደርግ ከነወለዱ አገኘዋለሁ ያን አንተ ኮንፍሊክቶችን አቮይድ ማድረግ ይቻላል ሳይመጡ ወራታቸው ወይም መጫን ይቻላልና እነዚህ ክፍተቶች ናቸው እነዛ ነገሮች የሚያመጧቸው ለማለት ነው። በጣም ደስ የሚል ቆይታ ነው ያደረግነው በእውነት ከእናንተ ጋር እኔ በጣም ደስተኛ ነኝ። ብዙ ቁም ነገሮችን ተጫውተናል ደስ የሚሉ ነገሮችን በጣም አንስተን ተጫውተናልና እርግጠኛ ነኝ ተመልካቾችም ከዚህ ፕሮግራም ብዙ እንደተማራችሁ ብዙ እንደታነጻችሁ ያዝናኑን ለዛ ባለው ንግግር ለዛ ባለው አገላለጽ ደስ የሚል ቆይታ አድርገናልና በጣም አመሰግናለሁ። በጂኤምኤም ቴሌቪዥን ስም በሎይድ ቤተሰብ ሾውና በራሴም ስም በጣም ነው ማመሰግነው። እግዚአብሔር ይባርካችሁ ዘመናችሁ ይባረክ። ተመልካቾቻችን ባሳለፍነው ጊዜ እናንተም ደስተኛ እንደሆናችሁ አምናለሁ ምክንያቱም እኔ በጣም ደስተኛ ስለሆንኩኝ እናንተም ደስ እንደሚላችሁ አምናለሁኝ። ስለተከታተላችሁን ከልብ ነው የማመሰግነው። በሚቀጥለው ሳምንት ደግሞ ከሌላ ቤተሰብ ጋራ እንደዚሁ ደግሞ እንገናኛለን። ለዛሬው ግን በዚሁ አበቃን። መልካም ቆይታ። እግዚአብሔር አምላክ ንድራችንን ሁሉ ይጠብቅ። ሰላም ለእናንተ ይሁን።